ያውፃ ቴዎድሮስ ንጉሰ ገሊላ ማዜም ተንጻፈ ነው ሲ ቴዎድሮስ ንጉሰ ገሊላ እማዜም ተንሳስኩ ዘብሪ ዋሊ ሚስትረ ዮሴፍ በዜማ አንታዳን ጸገለኪ ኃይለ ማርያም ተገባ ኃይለ ማርያም በገማውት ያገረሶ ሚስተር ዮሴፍ ወጣት ለማየት ሽታ ኃይለ ማርያምን ቃና ቀየረቻውን ብቻኝነትን ዜና ወስ ያገረሶ ሚስተር ዮሴፍ ወጣት ለማየት ሽታ ብት ኃይለ ማርያምን ቃና ቀየረቻውን ብቻኝነትን ዜና ወስ ያገረሶ ቀየረች አሁን ብቻኝነትን ዜና ዜና ወስቲ ሚስትር ዮሴፍ ጠጇን ድንግል እናዘጋጀች እና አስሙላ ለኃይለ ማርያም ሰጠች። በዘመዶቹ ፊት አቅርባ በለው እስቲ ያገሬ ሰው አምላኬ አምላኬ እገኝ ሳሜ ከጸማት ነፍስ የለከ ኃይለ ማርያም ሀረግ እጅግ ያምር ዘንድ ካሁኑ ኃይለ ማርያም ሀረግ እጅግ ያሁን ዘንድ ያምር ዘንድ ካሁኑ ሚስትረ ትርንጎ በቀለች ከጎኑ በለው እስቲ በቀለች ከጎኑ ስጦታ ናትና ለምድር ጋብቻ ለተመለከታት በአይኑ ውስጥ ያገረሱ ለተመለከታት በአይኑ ኃይለ ማርያም ሀረግ እጅግ ያምን ዘንድ ካሁኑ ሚስጥረ ትርንጎ በቀለች ከጎኑ ውስጥ በቀለች ከጎኑ ስጦታ ናትና ለምድር ጋብቻ ለተመለከታት በአይኑ ውስጥ እግዚኦ ሚበዝሁነ ሳቅሪ ብዙሃን ቆሙ ላይሌ ብዙሃን የሚልዋ ባለመንጃ ፈቃድ ትዳር ኃይለ ማርያም ሹፌር በስርዓተ ተክሊል ጎዳና ሲያሽከረክራት አየ ሚስትረ ዮሴፍ ንመታ መኪና ወጣ መኪና በለው ስ ኃይለ ማርያም ሹፌር ተቀምጧልና በክብር ከልቡናዋ ጋቢና ብሎ ከልቡናዋ ጋቢና ኃይለ ማርያም ሹፌር ባለመንጃ ፈቃድ ተክሊል ትዳር በህገ ተክሊል ጎዳና ሲያሽከረክራት አየ ሚስትረ ዮሴፍ ንመታ መኪና የቤት መኪና ሚስትረ ዮሴፍ የቤት መኪና ኃይለ ማርያም ሹፌር ተቀምጧልና በክብር በስርዓተ ተክሊል በልቡናዋ ጋቢና ውስጥ በኢየሩሳሌም ልበ ምራት ለኃይለ ማርያም ዮሴፍ ዳዊት ብእሴ ብዙኅ ቀድሶ ብእሴ ብዙኅ ቀድሶ ሳሙኤል መጋቤ ምስጢር በምስጢር አንገሶ በለውስ ሳሙኤል መጋቤ ምስጢር በምስጢር አንገሶ በቅላሜሮን ተክሊል እንዘንዘ ይቀድስ ርእሶ እስመ ትቀድሶ ይእቲ ወትወድሶ ወትሴፎ ስጋሁ ወነፍሶ በለውስ ወትሴፎ ስጋሁ ወነፍሶ በጀርመን ይሁን ወጥታችሁ ኢትዮጵያ በጀርመን ይሁን በአሜሪካ እግር የጣለው ዲያስፖራ አይጠፋም ለማለት ነው። በአውሮፓ ይሁን በእስያ ምድር ብትኖሩ ይናፍቃል በቅኔታችሁ ወኢትዮጵያ መዳሩ ይናፍቃል በመዝሙርታችሁ ወኢትዮጵያ መዳሩ አውሮፓውያን ምንም በሰማይ በላይ ቢበሩ በምድር በታችን ቢሽከረከሩ ኢትዮጵያዊ ነውና የመዝሙሩ ስላወጣ ከኛ ዘንድ መስመሩ ብለው እስቲ ስላወጣ ከኛ ዘንድ መስመሩ ከተዋህዶ ሀገር የሁሉ መመኪያ ብለው ማያገኝ ሰው ከተዋህዶ ሀገር የሁሉ መመኪያ ቢሰበሰብም ዓለም ምንም የሌላት ተወዳዳሪ ክብረ ድንግልና ውጤት ሰቅሎ የመጣ ተማሪ ይሄዳል እየተመረቀ በትዳር ድግሪ ብለው እስቲ በትዳር ድግሪ ለምህንድስና ቡራኬ መርጦ ያስቀመጣት ፈጣሪ ወልቲ መርጦ ያስቀመጣት ፈጣሪ ሴቷ ምህ ካሁን ጀምሮ ገብተሽ ለመማር ወክሪ ትዳር ኢንጂነሪንግ ያደርጋልና ተመራማሪ ነው ትዳር ኢንጂነሪንግ ያደርጋልና ተመራማሪ ሰቃይ ለመሆንም ያሰብሽ ከመጠን በላይ ጠንክሪ ለጊዜው ስለሚከብድ ብቸኝነት ህይወት ሚኒስትሪ ወልቲ ሰቃይ ለመሆንም ያሰብሽ ከመጠን በላይ ጠንክሪ ለጊዜው ስለሚከብድ ብቸኝነት ህይወት ሚኒስትሪ። አጭር ግጥም አቅርቤ ጨርሳለሁ። ብዙ ሽልማት መጣና ሂሳብ ሹም ሹም ነበረ ማዕከል ላይ ጸጥ ስላላችሁ አመሰግናለሁ። ሰበር ዜና ይላል ደግሞ መቼም አሁን ሰው በጣም ለጆሮ የሚቀርበው ምንድን ነው ብንል በዚህ ወቅት ምንድን ነው ሰበር ዜና? በቃላት ስብጥር በግጥም ምስጋና የማስደምጣችሁ አለኝ ሰበር ዜና።
ኃይለ ማርያም ቢሻው ባለሞገስ ግርማ በሐሳብ ሀገር ውስጥ በፍቅር ከተማ በብዙ እየሰራ በላሙ እየጣረ በሚስጥረ ዮሴፍ በጥበብ ከበረ ኃይልዬ ሀብታሙ ሁሉን የሚረዳ የሰርግ ቤት ንጉሥ የጋብቻ እንግዳ የትዳር ሚኒስትር ዳሳሽ ሰው አክባሪ ሆኖ ተመረጠ የሰርግ አገር መሪ። እኛም እንግዳችን በክብር አጅበናል። ምርጥ የአመቱ ምርጫ ብለን መስክረናል። ሌላ ሰበር ዜና ደግሞ ተጨማሪ ኃይሌ ወንድማችን ወገኑን አፍቃሪ በየሄደበቱ ቤተ መቅደስ ሰሪ ብቸኝነት ደዌን ታሞ እያነከሰ በቁርጠት ሲሰቃይ ሆኖ እየታመሰ በጋብቻ ጸበል ዛሬ ተፈወሰ። ሌላም ሰበር ዜና በኃይሌ ልቡና በአዲሱ ከተማ የሴት አስተዳደር መሾማ ተሰማ። የተሾመችዋ የሴቷ ከንቲባ ከታላቁ ሆቴል ብዙ ሰው ሰብስባ ሁሉን የሚማርክ በአብሮነት ገጽታ ፍቅር የተሰኘ ፕላን አሰርታ ድሮ የቆየውን ብቸኝነት ካርታ ወሩራ ጣለችው አዲስ ጋውጥታ ሚስትራ ዮሴፍን ፍልቅልቅ ወይዘሮ ጠፍታ ስትፈለግ አምናና ዘንድሮ የፍቅር መቀነት አደግድጋ ታጥቃ በቅርቡ ተገኘች ከኃይለ ማርያም ግቢ ተደብቃ ሙሽሪት ልዩና ትገርማለች በቃ ቀና ብላ ስትሄድ የሰው ልብ ሰርቃ በልብ ዘረፋ ስለጠረጠራት ዳኛው ኃይለ ማርያም አስቀድሞ አሰራት። ጀግናው ኃይለ ማርያም ፍርድ አዋቂው ዳኛ የፈረደባትን ብንጠይቅኛ በልብ ስርቆት ክስ እድሜ ይፍታሽ ብሎ ከፍቅር እስር ቤት አስገባት ጠቅልሎ ከትዳር እስር ቤት አስገባት ጠቅልሎ። ሚስትረ ታሰረች ስላችሁ ቃሊቲ ቅሊንጦ ከቶና ይመስላችሁ። ሌላ ማያስገባ የአንድ ሰው መኖሪያ የኃይሌ ልብ ነው ያለችበት ጣቢያ ክርክር የሌለው ጠበቃ ማይሻ መፈታታችንም እስከ መጨረሻ ወንድም ኃይለ ማርያም ባለብዙ ጸጋ እንግዲህ የዘመድ ስም ሲነሳ በቅኔ የተገለጠ ስም ያው እንግዲህ በጣም ደስ ይላል። እውነት ለመናገር እዚህ ላይ መነሳት እንዲያውልን ያስፈላል። በእውነት ወንድም ኃይለ ማርያም ባለብዙ ጸጋ ከምስጢረ ዮሴፍ ከጎኗ ሲጠጋ የአባት የምርቃት የበረከት ዋጋ ውብ አንቺ ይላታል መሽቶ እስከሚነጋ ውብ አንቺ ይላታል መሽቶ እስከሚነጋ። አንድ አግኝቼሻለሁ ፈልጌ ዘሬ ላንቺ ይሁን የትውልድ አረጌ ዘሬ ላንቺ ይሁን የትውልድ አረጌ አረጌ እንግዲህ ያው ቤተሰብ ነው የተሰጠኝ ስም ነው ወይ እናት ይሆናሉ። ኃይለ ማርያም ጀግና ብለን ስንጠራው ዛሬ ግን አየነ ሚስጥር ጉድ ስትሰራው ጣፋጭ ከረሜላ ዳሳሼ እያለችው በጥሙም ልሳን ቃል ሁሌ እያዜመችው በቃ ተማረከ በፍቅሯ ወደቀ ብቸኝነት ጉልበት አለቀ ደቀቀ በፍቅሯ ጦርነት እጅግ ተፈትኖ የላከው ደብዳቤ በልቧ ውስጥ ሆኖ ይነበብ ካላቸው ከተዘረዘረ የደብዳቤው ይዘት እንዲህ ነበረ። አየሁት ዓለምን ብቻዬን ሩጬ ወዴት ዋሻ ልግባ ከፍቅርሽ አምልጬ ግራ ቀኝ ከቦ ፍቅር ሲያስጨንቀኝ እንኳን እጅ ቀርቶ እግር መስጠት ነበር እኔን የናፈቀኝ። አሁን ልቤን ሰጠው ተማረኩልሽ ዜናዬን ከትቢ በሰበር ዘራሽ ከማይል እስከዳ ከማይል እስከዳ ይደመጥልሽ በፈጣሪ ጥበብ ከሁሉ ፈጣሪ በጥበብ ከሁሉ አለቆሽ አንቺ ነሽ ወሰኔ ወግ ያየውብሽ አንቺ ነሽ ወሰኔ ወግ ያየው ስሞችላቸው ወግ ያየውብሽ ከወንዝ ውሃ ዳር ከጮኝነት ቦታ የበቀለች ሎሚ አብባ አፍርታ በእኔ ያየዋት ከብቻ መኝታ ሚስጥረ ዮሴፍ ናት የሚስጥር ስጦታ ሚስጥረ ዮሴፍ አቤት ደስ ማለቷ የማሩን ወለላ መሰለ አከላቷ ወለላ የማሩን ወለላ መሰለ አከላቷ ኃይለ ማርያምን መርጣ በማግባቷ የኃይለ ማርያም ጎኑ ክፍቱ ናበት ብርድ ሲያስቸግረው ሁሌም እለት በለት በሚስጥር መርማሪ ዶክተር መጣችለት የመጣችው ዶክተር ከራሱ ጀምራ መላ ሰውነቱን መርምራ ወገቡን አሽታ ራጅ አስነስታ አንዲት የጎን አጥንት ማስፈለጉን አይታ
በፍቅር ጥገና አጥንት አስገብታ ነካክታ ነካክታ ከማሬን እስከዳ ገጥማለት አደረች ባንድ ለሊታታ የሁሉ አድርጋም ገንዘብ አርግናችሁ በሚስጥር በፍቅር ቀዳ ጠገነችው። ወይዘሪት ምስጥርን እጅ የምታምሪ ፊትሽ የሚመስለው የፀሐይ ስባሪ ብርድ ነክቶች ነበር ብቻ ስታትሪ ከዛሬ ጀምሮ ስትዘጊ እንዳትኖሪ ብርድ አለብኝ ብለሽ እንዳትጠረጥሪ ኃይሌ ሆስፒታሉ ባለ ላብራቶሪ ምርመራ ጀምሯል ገብተሽ ተመርመሪ። ምርመራውን በቶ ካልጨረሰልሽ አልቀረም ከእንግዲህ አልጋ መያዝሽ። ኃይልዬ ሐኪሙም እንዳታስቸግራ መልካም አልጋ ሰጥተህ አጥብቀህ መርምራ። ሰው የሚልበት ገብቶ ተመርምሮ ትዳር ሆስፒታል ነው ከአሁኑ ጀምሮ። ሰው የጨረሰ መስሎ እኔ ስጨርስ እነሱ መስጠት እየጀመሩ ነው። ስንቱ ለዳነበት ለትዳር ሆስፒታል ሁለት ባለሙያ ተቀጥረውለታል። ሁለት ባለሙያ ተቀጥረውለታል። ዳንኤል ዮሐንስ እጅግ የታደሉ ሙሽሪት ደመቀች አማረች እያሉ በጠራራ ፀሐይ በቀኑ ሲዘሉ ጌታ ያደገባት ገሊላን መሰሉ። ጌታ ያደገባት ገሊላን መሰሉ። መሰሉም ገሊላም እንግዲህ ስሞች ናቸው። ኃይለ ማርያምን ባለህ ስራ ብቃት ልክ እንዳይልህ ብሌን ኃይለ ማርያምን ባለህ ስራ ብቃት ልክ እንዳይልህ ብሌን ምስጥርን ጠብቃት ምስጥርን ጠብቃት አትለይ ከጎኗ ዘላለም አትራቃት። ልንገር ብዬ እንጂ እንዲያው ለና ሙና ሙና ከጎኗ መሆንህ መቼ ጠፋህና መቼ ጠፋህና። ሚስትር ልንገራችሁ ዜና ለምትወዱ ድብልቅ ብልቅ በሉና ዘመዱ ከባሉ ዮሐንስ ዳንኤል በጋራ ቢፈቅዱ ንጉሥ ኃይለ ማርያም ይነግሳል በዘውዱ። ንጉሥ ኃይለ ማርያም ይነግሳል በዘውዱ። ሙሽሪት ሚስጥረ ይቹ ፊተ ለምለም ከአይን ብሌን በቀር የሚመስላት የለም። ከአይን ብሌን በቀር የሚመስላት የለም። ኃይሌና ሚስጥረ አቤት ማማራቸው ዳር እስከ ዳር ደምቆ አማረ ሰርጋቸው። የቁንጅናሽ ልክም ሁሉን አስደነቀው በብርሃኑ ሙቀት ሆቴሉን አወቀው ብርሃን በብርሃኑ ሙቀት ሆቴሉን አወቀው። መልኳ እየተዋበ ውበቷ እያማረ ደስታዋ ታከለ ዝናዋ ጨመረ ታከለ። ማነ ባለ ሳምንት ቀጣዩ ተረኛ ያላገባን ይመለከታል። ዘመን እያለፈ ዝም ብለህ አተኛ ተኝቶ መታጨት ምንም ሳይፈልጉ በአዳም ዘመን ቀርቷል ዛሬ አይሰራ መጉ። እጅግ ያስደንቃል የአዳም ስኬቱ ሳይደግም ሳይለፋ ሔዋንን ማግኘቱ። አዳም ጊዜ ያልሆነ ሰርግም አልተጠራ ቴሌግራም የለው ፌስቡክም አይሰራ ስልክ ደውሎ አያውቅም አልተጠቀመ አልወጣ አልወረደ አልለፋ አልደከመ። የትዳር አጋሩን የህይወቱን ካሳ ሔዋንን አገኘ ተኝቶ ሲነሳ። ኃይሌና ሚስጥረ በአንድነት ስትኖሩ ሲገለጥላችሁ የትዳር ሚስጥሩ የቀጣዩን ቀመር ልጆች ማለት ነው በሚስጥር መርምሩ። እንደ አንቺ የሚያምሩ አንቺን የመሰሉ አይን አይንን የሚያዩ ስንት ሴቶች ሳሉ ጋብቻ ሎተሪ እጣው ከአንቺ ወድቆ ኃይልዬ ደረሰች ጊዜውን ጠብቆ። እናንተም ሰርገኞች እድምተኞች ሁሉ መመነን መመንቆስ ካላሻቸው ቅሩ ጊዜያት አቃጥሉ በፍጥነት ትዳሩ ልጅ ወልዶ መሳም ነው የመኖር ሚስጥሩ። ብቸኝነት ኑሮ ከእንግዲህ ይበቃል እንጀራ በፔስታል ተሸክሞ መሮጥ በጣም ያሰግዳል በጣም ያሰግዳል። ባል ሲመጣ እንኳ እንዳያድ ኖሮ ለአንዲት ወደ እያለ ብቻውን ይውላል እንቁላል ደርድሮ እንቁላል ደርድሮ። እንግዲህ ለማሳጠር ወደታች ሄዱላችሁ ትንሽ ዘና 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 ያረኳችሁ ግጥምና ቅኔ ያቀረብኩላችሁ ስሜን እንድታውቁት በስመ ስላሴ ስሜ ኤፍሬም ተስፋ ስራዬ ሙዳሴ በቁርባን በተክሊል ካገባ ወገኔ ካስፈለገኝ ደግሞ ግጥምና ቅኔ ለመዝረፍ ለመግጠም አለውልህ እኔ አመሰግናለሁ።